ከህመማቸው ሊድኑ አሊያም ለወገኖቻቸው ፈውስ ሊያስገኙ ነው አለርት አጠቃላይ ሆስፒታል የተገኙት። ጤና ፈልገው ሌላ በሽታ እየሸመቱ የሚገኙ አንዳንድ የአለርት አጠቃላይ ሆስፒታል ተገልጋዮች ሆስፒታል ውስጥ ሕክምና ለማግኘት ወዲያ ወዲህ ሲሉ እንደ ተመላላሽ ታካሚ ዝርፊያውን መደበኛ ስራ አድርገዋል በሚል ወንጀል የተጠረጠሩ ሶስት ግለሰቦች ገጻቸውን በማስክና በሽርጥ ሸፍነው ዝርፊያ ሲፈጽሙ የሆስፒታሉ የደህንነት ካሜራ ይዟቸዋል። ተስፋዬ ኦርጌሳ አብዲ፣ ግርማ ተስፋዬ ካሳና ዳንኤል ታደሰ ኃይል የተሰኙ ተጠርጣሪዎችንም እዚኛው ላይ እንደምንመለከተው ይሄ ሰው ተበዳይ ነው። እነዚህ ይሄኛውም ድርጊቱን ፈጻሚው ነው እና እያግባባው ነው ያለው። በዚህ መሀል ክትትል እያደረገ ያለ አንድ አባል አለ እዚህ ጋ የተቀመጠው እየተከታተለው ነው ያለው። እነሱ እዚህ ጋ አግባብቶት ከጨረሰ በኋላ እና በዚህኛው ካሜራ እናገኘዋለን ይዞት ሲገባ፣ እንዲሁም አብሮት የሚያግዘው እዚሁ ትራውማ ክፍል ውስጥ አለ። ብዙውን ጊዜ ከ12 ሰዓት ተኩል እስከ 2 ሰዓት ባለው ነው ድርጊት የሚፈጽሙት እነዚህ ሰዎች። ቀድሞ የሚመጡት እዚህ ክፍል ነው፣ ትራውማ ክፍል ይዞት መጡ። እሱም ተጠቂው ስልክ በማውራት ፈረንጅ ለማገናኘት በማስመሰል ነው። እዚህ ጋር ስልክ ያወጣሉ፣ ያስገባሉ፣ ይደዋወላሉ። ከዛም ይዘውት ወደዚህ ጋር አካባቢ ሆነ እዚህ ጋር ይዘውት እየመጡ ነው። ጥበቃ ቁጥጥር ኃላፊው ክትትል እያደረገ ነው። እሱን ይዘውት ገብተው እዚህ የአርቲ አካባቢ ያስቀምጠውታል። የክትትል ተቆጣጣሪ ሆነ ከመጀመሪያው ሲከታተላቸው የነበረው እዚህ ጋር ቁጭ ብሎ ነው ድርጊታቸውን አሁንም እየተከታተለ ያለው። እነሱ አስቀምጠውት እየተመላለሱ የሚሰሩትን ነገር ይነጋገራሉ። ወደ እነሱ እየቀረበ ነው። ያየው ነገር ስለነበር ነው እዚህ ጋር ከዚህ